ሰላም እንዴት ናችሁ? ገባስኪ ገበሉ እንግዲህ አራዲስ መረጃዎች አሉን። በጣም ድል እየቀና ነው። መከላከያ ሰራዊታችን ህዋት እየተቀበረ ነው። አዎ ህዝብ ያልቃል። ድል የማይቀር ነው። ምክንያቱም አሸባሪውን ህዋት ለማስወገድ ምን ወሰዋትነት መፈላችን የማይቀር ነው። በዚህ አጋጣሚ ደግሞ ብዙ ወሰዋት ይከፍላለን። ህዝብ ያልቃል። ልጆች ያልቃሉ። ምክንያቱም ጦርነቱ መሃል ከተማም ህዝብም ያማከለ ነው። ግን እስካሁን መከላከያ ሰራዊታችን በጣም በጥንቃቄ እየሄድን ያለው ይህም ጥሩ ስራ ነው የተሰራ ያለው። እነዚህ ሌቦች ጉድጓድ ውስጥ እንደገቡ ናቸው። እስካሁንም ግን የማይቀርባቸው ናቸው። የትም ማምለጥ አይችሉም። መናገር የምንችለው አንድም አሸባሪ ማምለጥ አይችልም። እስካሁን ያመለጡ እንኳን ቢኖሩ ሱዳን ሀገር ነው የሚኖሩት። ከሱዳን መንግስት ጋር እየተነጋገረ እንደሆነ መንግስታችን ሙሉ መረጃ አለን። ሱዳን ያመለጡት የትም አይገቡም። እንግዲህ ልክ ባለፈው ተሰምታችኋል፣ ጅቡቲ እንኳን የሄዱት የጅቡቲ መንግስት አሳልፎ እንደሚሰጥ ተናግሯል። እነዚህ 16 ከሃዲዎች ክህደት ፈጽመዋል በሀገራችን ላይ። እንግዲህ ጅቡቲ ነው የገቡት፣ የጅቡቲ መንግስት ማሳልፎ ይሰጣል። አዎ አሁን በዚህ ሰዓት ላይ ምንድነው ያለው? በጣም አዎ፣ ህወሓት ህፃናት ሳይቀር አስታጥቋል። ህፃናት አሁንም ከፍተኛ ጉዳት ደርሶባቸዋል። ምክንያቱም ጦርነቱ መሳሪያ የታጠቀው ሬንጀር የለበሰው ህፃናት ልጆች ናቸው። ህፃናት ሳይቀር አስታጥቋል ዶክተር ደብረጽዮን። በዚህም ዶክተር ደብረጽዮን ዘላለማዊ እዳ አለበት፣ ቢሞት እንኳን እዳ አለበት። በፍጹም በቆሻሻ ታሪክ አስተላልፏል ማለት ነው። ልጆቹ አሁንም የደብረጽዮን ልጆች አንድ ምክር መክራችኋለሁ። አባታችሁን ማግኘት ትችላላችሁ። ዘ ላስት ታይም ነች። አሁን የመጨረሻ ሰዓት ላይ ደርሰናል። አባታችሁን አሁን ምከሩ። አሁንም ከማንም በላይ መመክራችሁ የዶክተር ደብረጽዮን ልጆች፣ የጌታቸው አሰፋ ልጅ፣ የስብሃት ነጋ ልጅ፣ የስዩም መስፍን ልጅ፣ የአባይ ፀሐዬ ልጅ፣ እነዚህ አምባገነኖች ልጆች አሁን የመጨረሻ ሰዓት ላይ ነን። ወላጆቻችሁን ማግኘት ትችላላችሁ። ህፃናት ነው እየረገፉ ያሉት። አባትና እናትህ እነዚህ አባትህ በታሪክ መጥፎ ነገር ጥለው መሄድ ማለት ለአንተም ጥሩ ነገር እንደማይሆን ማወቅ ትችላለህ። ቆሻሻ ታሪክ ነው ጥለው ልየሄድ ያሉት። መንግስቱ ኃይለማርያም ልጆቹ የት ናቸው ያሉት? ተመልከቱት። ምክንያቱም አንድ አምባገነን መጥፎ ነገር ጥሎ በሄደ ቁጥር ለልጆቹ ምንድነው ጠባሳ ጥሎ የሚሄደው? የመንግስቱ ኃይለማርያም ልጅ ኢትዮጵያ መግባታችሁን በሰላም ይፈራሉ። ለምን? ሀገሪቷ ቀውስ ላይ ነበረች። ስንት ነገር ተፈጥሯል። በዛ ደግሞ አንዳንድ ችግር የደረሰባቸው ጉዳት የደረሰባቸው ስንት ሰዎች እንዳሉ ማወቅ አለብን። ይህ ነው የምንነግርህ። አሁንም አሜሪካን ኑር፣ አውሮፓም ኑር፣ የትም ስቴት ምትኖር የተበደለ ሰው አንድ ቀን ዋጋህን ያስከፍልሃል። ምክንያቱም አንተን ባየ ቁጥር የአባትህን በደል ነው የሚዘክረው። የትግራይ ልጆች አሁን እንደ ቅጠል እየረገፉ ናቸው በዚህ ስርዓት የተነሳ። ይህ የመጨረሻ ደወል ነው የምንናገረው። የመጨረሻና የመጨረሻ ደወል ተጋሩክ። በዚህ አሁን ክንዛረበኩም ፈጺምካ ፈጺምካ ትቃልሲ ትጦርነት ኮፊሉ ዝነበረ ናይ ህወሓት ቅጥረኛ እዩ እኮ ምስ መን ይትቃልሲ ኣብ ስምዒት ዘሎ መከላከያ ሰራዊትን ብናህሪ ዘሎ መከላከያ ሰራዊትን ምንም ዘይፈልጥ ትግራዋይ እዩ ትቃልሲ ምንም ዘይገበረ እሞኻ ዓላማ ዘይብሉ ንዘይ ምንም ዘይፈልጦ ንስብሓት ነጋ ንደብረጽዮን ንጌታቸው ኣሰፋ ክብል ከም ቈጽሊ ይረግፋለሁ። ኣብዚ ሕጂ እዋን ፈጺምካ ንምዝራቡ ዘሕፍር ሬሳር ተረፍሪፎ ኣለዉ። እንተደሊኹም ክትሰምዑ ተጋሩ ክንመሃረሉ ይግባእ። ኣብ በዓል ማይካድራ፣ ኣብ በዓል ሸራሮ፣ ኣብ በዓል ዓዲ ዳዕሮ ዝሞተ ፈጺምካ ኸ ትሬሳ ተቆፂሩ ኣይውዳእን እዩ። ነዚና ክንዛረበካ። ምክንያቱም እቲ ዓላማ ክትፈልጥ ኣለካ። ምስ መን ይትቓልሲ? ህወሓት ንመከላከያ ሰራዊት ወቂዓቶ እያ። ኣሚኖም እዮም ባዕሎም። ጌታቸው ረዳ ከይተረፈ ቃል ብቃል ተዛሪቡ እዩ። ተረጋግኡ በዓልናይ ነገርና እዩ የጌታቸው ረዳ። ድሕሪኡ እንታይ ይስምዐካ? እንታይ ጥራይ ድዮም ገይሮም ከ ክትፈልጥዎ ዝግባአኩም ተጋሩ። ሓንቲ ነገር ክነግረኩም እየ ከም ምኽሪ። ኣብ መቐለ ዝተጨፍጨፉ ሰባት እዚ ኢልና ክንዛረባ ይንኽእልን ኢና። ዘርኣዊ መጥቃዕቲ እዮም ፈጺሞም። እዚ ከዓ ናብ በቐል ወሲድዎም ኣሎ። ኮን ተባሂሉ ናይ ዶክተር ዓብይ ደገፍቲ ኦሮሞን ኣምሓሩን እዮም ተወቂዖም። በይዛኹም ክትነቕሑ ይግባአኩም። ቁፅሩ ክንዛረቡ ኣይንኽእልን ኢና። እዚ ብጣዕሚ ዘሕፍር ስለ ዝኾነ ዘድንግፅ እዩ እውን ክንዛረቡ ኣይንኽእልና። ኣብዚ ሕጂ እዋን ክንዛረበኩም ንኽእል፣ ግን እቲ መከላከያ ቆሲሉ ከም ምዃን ኢና። ልቡ ቆሲሉ ኣሎ። እቲ ዝመፅእ ህዝቢ ከዓ ዋጋ ከኽፍለና እዩ። ከም ተጋሩ ደው ኢልና ንሓስበሉ ሰዓት ኣብዚ ሕጂ እዋን ሰዓት ኣብፅሓልና። ዝደለኹም ክትብሉና ትኽእሉ ኢኹም። እቲ ሓቂ ስለ ንፈልጦ ግን ክንዛረበኩም ኢና። ኣብታ መወዳእታ ሰዓት ኢና ዘለና ኣብዚ ሕጂ እዋን።
ቁርጽ ሰዓት ያዘላ ትግራዋይን ወለድ ከደውል ከከተን ከሐሉ ዝግባ ከደውልያ ኦሬዲ ሽራ 15 ኪሎ ሜትር ተሪፎው መለው ሽራን ማሐዘ ይጽግቦ መና ብዝሕጅዋን ምክንያቱም ተዋና ሸራሮ ደርቢ ሰማየን ከይደም ዘለው በዓል አድ ዳዕሮ ከንቆጥ ረግፊ ይዘለው ክንዛረበኩም ንኽእል እዚኢና በይዛኹም ተጋሩ ካብ ስምዒት ውፁ እዚ ረሳሕ ስርዓት እዚ ሕማቕ ፖለቲካ ገዲፍልና ኢና ኩለና ከማኹም ነርና ኢና ሁላችንም ህወሓት ደግፈነዋል በጭፉን ደግፈነዋል ስንደግፈው በስሜት ራሱ ምክንያቱም ቆሻሻ የሆነ ታሪክ አስተምሮናል ያልሆነ ፕሮፓጋንዳ አስተምሮናል ያውሸት ፕሮፓጋንዳ ደንቆሮ እንድንሆን አድርጎናል ከትምህርታችን ይልቅ የህወሓት ተረት ተረት ሰብከናል በትምህርታችን ዝቅተኛ ሆነን የህወሓት ፕሮፓጋንዳ ደግሞ ሰማይ ሰቅሎናል የውሸት ፕሮፓጋንዳ የጥላቻ ፕሮፓጋንዳ ይህ የጥላቻ ፕሮፓጋንዳ ዋጋ ያስከፈለ እንደሆነ ልታውቀው ይገባሃል ለዚህም ነው መከላከያ ሰራዊታችን በተኛው ሂዳቹ ደብደቡት ሲባሉ የደበደቡት ይህ መከላከያ ሰራዊታችን የተደበደው ቀላል ቁጥር እንዳይመስል ያ ብቻ አይደለም ደሞ ዘረኝነት ነው የተፈጸመው ይሄንን ለመቀየር ነው አሁን እየሰራን ያለነው ይሄንን ለማስተካከል ነው ከመንግስት ጋር እሹ እየለመን ያለነው ይህ እንዲሆን ከተፈለገ ደሞ ሰላማዊ መንገድ ሁሉም ትግራዋይ ተነስተ ከመከላከያ ጋር በመሆን እርቅ እንዲወርድ ይበቃል በሏቸው ህወሓትን ልዩ ኃይሉ በእጁ በሰላማዊ መንገድ እንዲሰጥ ተናገር የሚሞተው ያንተ ወንድም ነው ዛሬ የሞተው ማይካድራ ውስጥ የኔ ቤት ሰዎች ናቸው ልንገር ግን ምን ማድረግ አልችልም ምን ሳማራጭ አለኝ ምን ላመጣ እችላለሁ እሳት የጎረሰ መከላከያ ሰራዊት ፍትህ የሚፈልግ የወልቃይት ህዝብ ስንቶች አሉ በምን ታቀበዋለህ ይሄን 30 አመት ሙሉ ያለባይ ወልቃይት ህዝብ አለ አብረውን ያደጉ ወንድሞቻችን ጓደኞቻችን እንኳን አዝነውብናል እንደዚህ እንኳን እየሰራን ያዝኑብናል ምክንያቱም በደል አለ ቁስል አለ ይሄን በደል ማስቆም የሚቻለው ተረጋግተህ በማሰብ ብቻ ነው ጉራየት ማያደርስም ፈከራየት ማያደርስም ደርግ ደምሰነዋል በልሽ ደርግ አጨቋይ ነበራ ደርግ ደምሰው ኢትዮጵያ ህዝብ ነው ከመላው ኢትዮጵያ ጋር ምን እናጋራለን እንዴ ያስፈረጋባት እናረጋው እንዴ ንርጀና ሸብር አማራዎች ኮናቸው ደርግ ላይ ታገሉት እናቃቸው አለን እኮ ማይካድራ ውስጥ ስንት አማራዎች ሞቷል ከአባታችን ጋር ሆነው ደርግን ለመታገል ስንት አማራ አልሞተም እንዴ እኔ አውሮሞ ብዙም ባላቅም እንኳን አማራ ግን ማቃቸው ስንቶች ሞተዋል ስንቶች እኛ ጎረቤት ሞተዋል ምንድነው እንደጋገረው እና ጥናፉ ጀንበሬ እንደደጀና ሸብር እናረጋው እንዴ ስንቶች እኔ ማይካድራ እኔ እንኳን ማውቃቸው በህፃንነቴ መዘርጀር እችላለሁ ስንቶች አማራ ከህወሓት ጋር ቆመዋል ደማቸው ደመከልብ ሆናል ግን ምክንያቱም ህወሓት ልጆቻቸውን ክዷል ማይካድራ እንኳን የተሰራው ትምህርት ቤት እነዛ ገበሬ ማህበር አማራዎች የሞቱት እንኳን በስማቸው አልተሰራም በሙሉ ማንጅ ስለበረ የተሰራው የማናውቀው ሰውዬ እነዛ ገበሬዎች የገበሬ ማህበር ሰዎች የማይካድራ ሰዎች ከህወሓት ጋር በመሆን ደርግን መተው እዛ ሞተዋል በገዛ ቀያቸው ለነሱ የዛሬ 2 ወር ሐውልት ሰራላቸው ከ28 አመት በኋላ ከ30 አመት በኋላ ያሳፍራል ተመልከቱት የነዚህ ገበረ ማህበር ምስኪን የማይካድራ ነዋሪዎች ከ30 አመት በኋላ ትናንትና ሐውልት ሰራላቸው ሰማሁኝ በጣም ማመጨነቀኝ ፎቶዋቸው አስቀምጠው ማመን ሙሉ ማንጅ የሚባለው ግን የዛን ሰዓት የሞተው ህፃን ልጅ አብሯቸው የነበረው የህወሓት ታጋይ ነው ብቸኛው ነበር የህወሓት ታጋይ በዛን ሰዓት ማይካድራ ውስጥ ጦርነት ውስጥ ከደርግ ጋር በነበረው ውጊያ ውስጥ ሌላው የማይካድራ ህዝብ ነው ያለቀው ለሙሉ ማንጅ ትምህርት የተሰየሙለት እዛው ማይካድራ ህዝብ ሙሉ ማንጅ ስነ ያቀውም ሙሉ ማንጅ ከአድዋ የመጣ ልጅ ነው ህፃን ልጅ ነው ታጋይ ነው ግን መደረግ ከነበረበት ሀገሩ ነበር መደረግ ምን የሚገባው እዛ ላይ ትምህርት ቤት እንኳን ሊሰየም ቢገባው የገበሬ ማህበር ትምህርት ቤት ተብሎ ነበር ምክንያቱም ገበሬ ማህበር በዛን ሰዓት እንደ ቁጠል ረግፈዋል ከህወሓት ጋር በመሆን ከሙሉ ማንጅስና ረስቸዋለሁ አንድ የወልቃይት ልጅ ነበር የዛን ሰዓት እንደ ፈጥኖ ደራሽ ነበር አስታውሰዋለሁ ስሙን እንደው ረጅም ጊዜ ሆኖብኛል በጣም ማረሳው እጁ ተመቷል በዛን ሰዓት ጅግና ነበር እሱ ሁለቱ ነበር ከህዝቡ ጋር ከገበሬው ጋር ትግልን ያደረጉት ያን ህዝብ ግን ተካደ እነዛ ወላጆቻቸው ሙተው እነዛ ልጆች ግን ረስተዋቸዋል ብቻ ሳይሆን በደል ፈጸማቸዋቸው ግፍ ተፈጸመባቸው ዘረኝነት ተሰራጨ ከዛ በኋላ ይህ የገበሬ ማህበር ህዝብ ሀፍቴ ለገሰ በፍጹም አረሳውም ደርግ ወደቀ በዛን ሰዓት ማይካድራ ላይ 1981 ይመስለኛል
ሲሄድ ደርግ ሸሽቶ ህወሓቶች መጡ። መጀመሪያ ሻቢያ ነበር የመጡት። አናስገባም አለ ሻቢያዎች። ሀፍቴ ለገሰ ይባላል። የዛን ሰዓት የዛች ከተማ ቀበሌ አስተዳደር ነበር። ማይካድራ ቀበሌ 06 ቀበሌ ነበረች በዛን ሰዓት። በሁመራ ስር ነበረች። ሀፍቴ ለገሰ ሻቢያዎችን አባረረ። አናስገባችሁም፣ እኛ የምንቀበላቸው ሌሎች አሉ አለ። ከዛን ሰዓት ህወሓት መጡ። ምንም ውጊያ አልተደረገም። ምልሻ ወሳን የዛን ሰዓት ደርግ ያሰለጠነው ምልሻ ጠንካራ ምልሻ ነበር፣ ወይ ማይካድራ ህዝብ። ገብሬ ሀፍቴ ለገሰ ምን አለ? ከገደሉኝ እኔ ነው የሚገሉኝ አለ። ጦርነት አያስፈልግም፣ ህጻናት እንዳያልቁ ባካችሁ አለ። ከገደሉኝ እኔ ነው የሚገድሉኝ። ምክንያቱም የኢሴፓም የዛን ሰዓት አስተዳደር ነበር ሀፍቴ ለገሰ ነበር። አዎ እንዳለው ሀፍቴ ለገሰ ወሰዱት፣ አፍነው ወሰዱት። 18 ዓመት ጉድጓድ ላይ አስረውት ነበር። ሌላው ህዝብ ግን ዳነ። ሀፍቴ ለገሰ ግን ለእኛ ሲል ከፍተኛ መስዋዕትነት ከፈለ። ከስንት ዓመት በኋላ ግን ለቀቁት፣ ግን አሰቃዩት። ሀፍቴ ለገሰ እስካሁን ቁስል አለው። አሁን የምንናገረው ይህ ነው። ይህ የበቀል ነገሮች እንዲያልቅ አማራ ተታግሏል። አማራ ጠላት አድርገህ የምታስብ የትግራይ ተወላጅ ራስህን መጠየቅ አለብህ። እኔ ከአማራ ጋር ተወልጄ ያደኩ ልጅ ነኝ። ከወልቃይት ጋር ነው ተወልጄ ያደኩት። ለዚህ ነው ኢትዮጵያዊነቴን በሥነ ሥርዓት ማስረዳ። የትግራይ ህዝብ አውቀዋለሁ፣ ስነ ልቦናውን። በኢትዮጵያዊነቱ አይደራደርም። እነዚህ ባንዳዎች ከሃዲዎች ግን በህዝባችን ላይ ቆሻሻ ታሪክ ሰርተዋል። ቅጠል እየረገፈ ነው፣ እንደ ቅጠል እየረገፈ ነው። ዶክተር ደብረጽዮን ህፃናት እንሰልፋለን በማለት ማይካድራ አካባቢ የሞተው ማመን ይከብዳል። ደቂ ማይካድራ ክትነቁሒ ግባእ ክመብዝ ሕጅዋን ማይካድራ ለመቆጣጠር አንድ ሰዓት ይቀራቸዋል። በአሁኑ ሰዓት በርቀት ሸሪፍ ይባላል ከበውታል። የማይካድራን ህዝብ ትንሽ ከሽማግሌዎች ጋር ውይይት ገጥመዋል። ሽማግሌዎች ከገባችሁ በኋላ አሁን ጦርነት አልቋል። ማይካድራ ውስጥ ተከቧል። ችግሩ ያለው ውይይት ላይ ናቸው። ማይካድራ ህዝብ ስጋት ላይ ስለሆነ ቂም በቀል ይደርስብናል ወይ በሚል እንደ ቅጠል መርገፉን ግን ልነግርህ አልችልም። የሞተው አንድ ልዩ ኃይል እንዳይመስልህ፣ ምክንያቱም ከፊት ያሰለፉት የእኛ ቤተሰቦች ናቸው፣ የእኛ ልጆች፣ የእኛ ወንድሞች ናቸው። አሁንም እዚህ ላይ አሁንም ትግሉ በጣም ከፍተኛ ነበር። ሸራሮ ላይ እንደምታውቁት ከፍተኛ ተጋድሎ ነው የተፈጸመው። እዛ ላይ መከላከያ ሰራዊታችን በጣም ከፍተኛ መስዋዕትነት ከፍሏል። ሸራሮን አዲ ዳዕሮን አዲ ነብሪድ በእጃችን ስር ቁጥር ውሏል። በመከላከያ ሰራዊታችን ቁጥጥር ስር ውሏል። የማይቀር ነገር ነው። ምክንያቱም መከላከያው ስለ ሀገሩ ነው እየተነታገለ ያለው። ቁርጠኝነት ነው የያዘው። ቁርጠኝነት ካለህ መሳሪያ ሺህ ቢኖረው ህወሓት ቁርጠኝነት ይወስናል፣ ዓላማ ይወስናል፣ ጽናት ያስፈልጋል። ለዚህ ነው የምንለው የቆሰለ 30 ዓመትና ህዝብ አንተ ደልቶ ስለ ጮህ ብቻ አይደለም ዋጋው። ትግል ማለት ዓላማ ያስፈልጋል። አሁንም ላበስራችሁ እላለሁ። ያልሰማችሁ ድሉ መከላከያ ሰራዊታችን ቀንቶታል። ምንም ድርድር የለውም። ትናንት ማምሻው አድዋ የሚገኘው የህወሓት የጦር ካምፕ ተደብድበዋል፣ በአየር ተደብድበዋል። ይህንን መናገር አለብን። ትናንት አድዋ የህወሓቶች የጎጥ ቡድን የሆነው ትልቅ የጦር ካምፕ ነበር የሚመኩበት። አየር ኃይላችን ደብድቦታል። ይህ ካምፕ ያ ሁሉ መሳሪያ ዱቄት ሆኗል። ዶክተር ደብረጽዮን ሲመካበት የነበረው መሳሪያ አድዋ ያከማቹት መሳሪያ ነው። ያ መሳሪያ አክትሟል። የታጠቁት እንጂ ቅያሪ ጥያት እንኳን የላቸውም። ከዚህ በኋላ መካዝናቸው እየተገባ እየተመታ ነው። ይህንን ኦፕሬሽን የሚሰሩት የትግራይ ተወላጆች ናቸው፣ እዛው ቁጭ ብለው። አዎ የትግራይ ተወላጁ በኢትዮጵያዊነቱ የማይደራደር የትግራይ ተወላጅ ይህ ነው የምናምነው። አሁንም ሸራሮ ከፍተኛ መስዋዕትነት ተከፍሏል። አዲ ዳዕሮ አዲ ነብሪድ አወት ገጢሞ ወሎ መከላከያ ሰራዊትና ይህ ማለት የትግራይ ህዝብ፣ የሸራሮ ህዝብ፣ የአዲ ዳዕሮ ህዝብ፣ የአዲ ነብሪዝ ከጨቋኙ ከጎጥ አገዛዝ ነፃ ወጥቷል። በጀግናው መከላከያ ሰራዊታችን ገና ድሉ ይቀጥላል። መቀሌ ይገባል። አሁን ሙሉ ለሙሉ ይቆጣጠሩታል። አዲግራት፣ አክሱም፣ አድዋ ይቀጥላል ማለት ነው። መቀሌ ጦርነት ሳይሆን በምንም ነገር መቀሌ ያለው መከላከያ ሰራዊታችን ተፋጣጥ ያለው ጦርነት አይከፍትም። ጦርነት መቀሌ ውስጥ አያስፈልግም። ይህ ነው የምንነግረው። አሁንም የትግራይ ተወላጆች ምክር ያስፈልጋችኋል። ከስሜት ከአጉል መስከር ውጣና ለእውነት ቁም። ሰዓቱ ታይሙ አሁን ነው። አሉላ ሰለሙን የታሪክ
ቆሻሻ ጥለሃል። የትግራይ ህዝብ ጦርነት ባህላዊ ጫዋታችን ነው ብለሃል። አሁን አሳያለሁ ቪዲዮውን። ከፈለክ ፎቶውን ልክልሃለሁ። ወገንህ እንዴት እንዳለቀ ባህላዊ ጫዋታን ያልከው ህፃናት ሳይቀሩ የ11 አመት ሳይቀር ታጥቀው እዛው ላይ ሙተዋል። አንተ እዛ አሜሪካን ላይ ቅጥረኛ ሆነ ታገለግላለህ። የሁመራ ህዝብ ተመልከተው እንግዲህ ያሳደገ ህዝብ ስንት ቅጠል ደቅጠል እየረገፉ ናቸው ጓደኞች። አንተ ግን እዛ ሁነህ ትቀባጠራለህ። ለትግራይ ህዝብ ጦርነት የባህላዊ ጨዋታ ነው ብለሃል። ይህ መቼ ይቅር እንደምትለው አላውቅም። ባይዘወይ የትም ግባ የትም የኢትዮጵያ መንግስት አንተ እንደሚይዝ በህግ ለረጋገጥ እፈልጋለሁ። ምንም ምንም የማይቀር ነው። ከአሜሪካም ይሁን ከምን በህግ ትጠየቃለህ። የአሜሪካ መንግስት እርግጠኛ ሁኜ የምነግርህ አንጠልጥሎ ያሳልፈሃል። ህግ ነው። ወንጀል ፈጽመሃል። በዜጎች ላይ ቆሻሻ ታሪክ ጥለሃል። ይህ የማይቀር ነው። አሁንም እነግራችኋለሁ፣ ጉራ ትዕቢት የትም አያደርስም። እያለቀ ያለ ወገንህ ነው። የባለስልጣን ልጆች አሁንም መልእክት አስተላልፍላችኋለሁ። የጌታቸው አሰፋ ልጅ፣ የዶክተር ደብረጽዮን ልጅ፣ የስብሃት ነጋ ልጅ፣ የስዩም መስፍን ልጅ፣ አባትህን ምከረው። ጠባሳ ታሪክ እየተወ ነው። ስልክ ይሰራል፣ እናንተ ጋር ይደውያል፣ እናውቃለን። ምክንያቱም ቴሌ በእጃቸው ቁጥር ነው። ይከፈታል፣ ይዘጉታል። እነሱ ሲከፍቱት እኛ በቀጥታ ይደወልናል። ሌሎች ፍትህ ፈላጊዎች ልክ ሲከፈት ጠብቀው እኛን ይደውሉናል። ምክንያቱም ዘጊው ዋናው ህወሓት ነው። ለራሳቸው ሲከፍቱት ስልኩን ቀጥታ ይደወልናል። ባይዛዋይ እኛ የሁመራ አካባቢ የሱዳን ስልክ ስላለ ምንም ችግር የለብንም። ሁመራ፣ ማይካድራ፣ እዚያ አካባቢ በሙሉ የሱዳን ስልክ ነው የሚሰራው። ምንም ችግር የለብንም። በስልክ ነው የምንነጋገረው። ምንም ችግር የለም። ኢንተርኔት ይሰራል። ወጣ ትላለህ፣ ኢንተርኔቱ ይጠቀማሉ። አሁን ችግሩ ህዝቡ አልቋል። ህዝብ ያለቀው ደግሞ በደብረ ጽዮን አማካኝነት ነው። ደብረ ጽዮን ብዙ ጊዜ ለምነነዋል፣ ሰላማዊ መንገድ ይፈጥራል ብል። እኔ ብዙዎች ታውቁኛላችሁ፣ ዶክተር ደብረ ጽዮን ይሻሻላል በሚል የበኩሌን አድርጌያለሁ። ዶክተር ደብረ ጽዮንን ከሌሎች ይሻላሉ በሚል ሰላማዊ በግልጽ አስተዋይቸዋለሁ፣ ተናግሬያለሁ ከዚህ በፊት ሰላም ያወርዳል በሚል ዶክተር አብይ ይህን አድርጓል። ዶክተር ደብረጽዮን ደግፉት ብሎ ነበር ዶክተር አብይ እንደኔ። ምክንያቱም ልክ እንደኔ ዶክተር ደብረጽዮን ለዶክተር አብይ ተመሳሳይ ነበር የሚነግረው። ሰላም አወርዳለሁ፣ አግዙኝ፣ አስቸግረውኝ ነበር የሚለን። እነ ጌታቸው አሰፋ እነ ስብሃት በግልጽ ነው የተናገረኝ ይህን። እነ ጌታቸው አሰፋ እነ ስብሃት ነጋ እነ ስዩም መስፍን እንዳስቸገሩትና አግዙኝ አለ። አግዘኝ፣ አንተ እዛ ሁነህ እናንተ አግዙኝ፣ ትግልህን ቀጥል፣ አዳክሟቸው እነሱን በማለት ነበር የነገረን። ደብረ ጽዮን ግን ክህደት ፈጽመዋል። ይቅር የማይለው ክህደት ፈጽመዋል። ጽፈዋል፣ ከኔ ጋር ተወያይተናል። ግን ክህደት ፈጸመ። ምክንያቱም ሁለት ምላስ እንደ እባብ ነበር። እኛ እነዚህ ወጣቶችን እንዲያግዙት ጥሪ እናስተላልፍ ነበር። ከፈንቅል ጋር ጣልቻለሁን በዚህ ጉዳይ። እንዴት ዶክተር ደብረ ጽዮኑን አግዙ ትላለህ? እንዴት ዶክተር ደብረ ጽዮን ደህና ነው ብለህ ታስባለህ አለኝ ብሎ ብዙዎች ብሎኛል ፈንቅል። በዚህና በብዙ ነገሮች ሰላይ ነህ ብለውኛል። ከዛ በኋላ ነው ከፈንቅል ጋር ያ በቃ ውጣልን ያሉኝ። ምክንያቱም አናምንህም። እኔ ደግሞ በሰላማዊ መንገድ እንዲፈታ ትልልቆች ሽማግሌዎች እንዲወገዱና አትሊስት ዶክተር ደብረጽዮን ተስፋ አለኝ ብዬ ነበር። በዚህኛው ገብተህ ትግል በሁለቱ መንገድ መሄድ አለ የሚል አላማ አለኝ። እንደዛ አይነት እምነት ስለነበረኝ ነው። ዶክተር ደብረጽዮን በመጨረሻ ላይ ግን ህፃናት ሳይቀር እናስገድላለን ብሎ ቃል በቃል ተናግሯል። ታሪክ ይቅር አይለውም። አሁንም የምናገረው የባለስልጣን ልጆች ወላጆቻችሁን በስልክ እንደምታገኙ እናውቃለን። ምክንያቱም ደህንነቶች እዛ ያሉ ጠባቂዎች ጓደኞቻችን ናቸው። መረጃዎች በየጊዜው ነው የሚሰጡን። ስልክ አጣን እንጂ አሳይህ ነበር። እርምጃ መውሰዳቸው ግን እንደማይቀር እነግርሃለሁ። ያ አይደለም ግን ጠባሳ ታሪክ፣ ቆሻሻ ታሪክ ትለው ይህን ወላጆችህ ወላጆችህ ህፃን አይደለህም። 18 ዓመት ቢሆን አልጨቀጭቅህም። አብዛኛው ልጅ የዶክተር ደብረጽዮን ልጆች 22 አልፏችኋል። የጌታቸውም ትላልቅ ናቸው። ከ18 ያለፋችሁ ናችሁ። ለዚህም ህግና ህግ ታውቃላችሁ። ያ ማለት አባትህን መምከር ትችላለህ። ስለ ዜጎች ያስጨንቀሃል ብዬ ነው መክረህ ያለሁት። ሰው ነህና በሰለጠነ አገር እየኖርክ እየረገፈ ያለው የትግራይ ህፃኖት፣ የትግራይ ልጆች ያሳዝኑሃል በሚል ነው አንተን ምክር ምሰጥ። ምክንያቱም በሰለጠነ ሀገር ስትኖር ስለ ዲሞክራሲ ይገባሃል ብዬ ነው። ስለ ዜጎች፣ ስለ ሰው ልጅ ሞት፣ ስለ ሰው ልጅ ህሊና ይኖርሃል በሚል ነው። አሁንም አባትህን ምከር፣ ወላጆቻችሁን ምከሩ እባካችሁ። ሌሎች የትግራይ ተወላጆች አሁንም መክራችሁ፣ ታይም ኢዝ ጎን እባካችሁ። ሰዓቱ ተቃጥሏል። በአሁኑ ሰዓት ይብቃ በሉ ወላጆቻችሁን። ስልክ በሆነ ምክንያት ይከፈታል።
ሚዲያ ላይ ወጣችሁ በኢትዮጵያ ቴሌቪዥንም ይሁን በመና በፋና በዋልታ ለወላጆቻችሁ ይብቃ ማለት አለባችሁ። በእውነት ያሳዝናል። እየሞተው ያለ ወገን አይደለም ትግራዋይ ኮንክ ትክክለኛ የጥቅም እንኳን ተጋሪ ብትሆን ጥቅሙን በሰላም የምትኖርበት ሰላም ሲኖር ብቻ ነው። የትግራይ ህዝብ እንደምታውቀው በህወሓት አገዛዝ አረመኔያዊ ግፍ ደርሶብናል። ይህ የማይካድ ሀቅ ነው። ይህን መካድ አትችልም። የትግራይ ህዝብ ደግሞ ትንሣኤው በህወሓት መቃብር ብቻ ነው የሚሆነው። የህወሓት ሞት ለትግራይ ህዝብ ትንሣኤ ነው። ይህን ማመን አለብህ። ይህን ታውቀዋለህ። ከካሃዲ ውጭ፣ ከጥቅመኛ ውጭ፣ ከጎጠኛው አገዛዝ ቡድን ውጭ ሁሉም የትግራይ ተወላጅ ይህን ያውቀዋል። ፍርሃት ነው የሸመመህ። ፍርሃትን ስበር። በፍርሃት የሚፈጠር ነገር ምንም ነገር የለም። ሞት እኮ ሁላችንም መሞታችን አይቀርም። ስትሞት ግን አንድ እውነት ይዘህ ሙት። ሞት የማልፈራ ይመስልሃል? ችግር የማይደርስባቸው ይመስልሃል? ቤተሰቦቼ ስንት መከራ እያሳለፉ አይመስልህም? ቤተሰቦቼ እሱን አይደለም ምለው፣ መሞታቸው አይቀርም። እኔ እናቴ አንድ ቅርቅር ተናግረታለሁ። እናቴ እድሜሽ ስንት ነው አልኳት። ልጄ ምነው ጠየቀኝ ምናምን ስትለኝ 65 ይሆነኛል። ማዘር ለምን ያስጨንቅሻል አልኳት። ህፃናት ጎረቤቶች እንዴት እየተራቡ ሙተዋል አልኳት። ስንት ስቃይ ደርሰባቸዋል። የኔ እኩዮች ምን ሆነዋል አልኳት። ስንቶች ህወሓት እስር ቤት ገጉራቸዋል አልኳቸው። እዛ ስንት ስቃይ ደርሰባቸዋል። እኔ አንቺ ብትሞች ይሄ ምንም አይመስለኝም አልኳት። ህፃን እየሞተ ነው እናቴ፣ ከእነሱ ንሰቢ አልኳት። አሰሩኝ፣ እንደዚህ አደረጉኝ ምናምን አትበኝ አልኳት። በቃ ይሰሩሽ ይሰሩሽ ይፍቱሽ፣ ምን አደርጋለሁ። ይህ ነው ምክንያቱም እናቴን ስላሰሯት ምን ስላደረጓት ምን ያመጣሉ። ይሰሯት ከፈለጉ ምንም ቢገሏት ምንድን ነው። በቃ እናቴ በእድሜው አይታለች ያየችውን ነገር። እኔ ይሄን ነው የምለው። ጨካኝ በለኝ ምንም በለኝ፣ ምክንያቱም ህፃን እየሞተ ጓደኛ አይቻለሁ። ስንት ስቃይ አይቻለሁ፣ ስንት መከራ አይቻለሁ። እንዴ ስለ ሰው መሆን ነው የማስበው እኔ መጀመሪያ። ሰው ከሆንኩኝ ደግሞ እናቴን ሳይሆን ማስበልጠው ጎረቤቴን እኩል ማየት አለብኝ። ሰዎች እንደ ቅጠል ህወሓት አርግፈዋል። ታፍነው ተወስደው የት እንደገቡ አናቅም። ይህን እያደረገ ያለ ህወሓት እሱን ፈርቼ እናቴ እንዳያስራት ብዬ ፈርቼ የምኖርበት መንገድ የለም። ስለ አንድ እውነት ብቻ ይዤ ሞታለሁ። እኔንም እንኳን እንደሚገሉኝ ያውቃለሁ፣ ግን እሱ ያከትማል። የሚችሉትን ያደርጋሉ። ይገሉኛል፣ እኔም ለመግደል እሞክራለሁ። ያንን ነው ጀግና፣ ይህን ነው የሚያውቀው። ይህን ዓላማ መያዝ አለብህ። አሁንም ከባድና እልህ የሆነ ውጊያ ማይካድራ ውስጥ ተከፍቷል። ከባድና እልህ አስጨራሽ ጦርነት ሌሊቱን ተካሂዷል። ከባናት እስከ ማይካድራ ልክ የነ አታውቁትም በብዛቶቻችሁ እነ ሸሪፍ ጎላ ወደ ማይካድራ አካባቢ ያሉ የነ ኑሩ የኑሩ እርሻዎች እዛ ወደ አባዲ አካባቢ ምንላቸዋል ወጣ ያሉ እዛ አካባቢ እንደ ቅጠር ረግፏል። ሌሊት በሙሉ ጦርነት ነበረው። አብዛኛው የሞተው የማይካድራ ልጆች መስኪኖች ናቸው። አስገድደው የወሰዱት ናቸው። ይህ ነው የምነግርህ። ጦርነቱ አስከፊ ነው። የሚሞተው ያንተ ወገን ነው። ባይዘወይ የማይካድራ ይሁን የሁመራ ባለስልጣኖች እነዚህ አድዋ ጎጠኞች ሸሽተው ሂደዋል። እዛ እንዳሉ ነው የሚመስላቸው። ሰዎቹ ግን ሸሽተው እንዲሄዱ አረጋግጠናል። እነሱ ሸሽተው ሂደዋል። ልክ ዶክተር ደብረጽዮን ሆኖ መቃብር ውስጥ ሆነው ግን አለን ይሏቸዋል። እዛው ሂደዋል፣ ተቀላቅለዋል። እንስ እዛ ሂደው እዚህ ላይ ሆነው ግን ምን ይላሉ? ይኸው አለን አይዟችሁ ምናምን እያሉ በሱዳን ስልክ በሌሎች አሽከሮቻቸው ይደውላሉ። ህሞራ የሚጠቀሙት የሱዳን ስልክ ነው። ተናግረናል፣ ትናንትናም ጀምረን። ሱዳን የሸሹም አሉ። ሱዳን ገዳሪፍ ላይ ትልቅ ካምፕ አላቸው፣ ተናግሬያለሁ። የደህንነት ቡድኑ ዋናው መስሪያ ቤቱ ገዳሪፍ ነው። ይህ ገዳሪፍ ያለው መስሪያ ቤት ማጥቃት አለበት። የደህንነት መስሪያ ቤት ሂዶ ይህ ቀላል ስራ ነው። ይህንን የሚያደርጉት አሁንም ልክ እንደ እኔ የትግራይ ተወላጆች በኢትዮጵያ እውነታቸው የማደራደሩ ከፍተኛ ቁጥር ያላቸው አሉ። መርተው ይወስዱታል መንግስትን። ያን ድፋዕ ድምጥማጡ መጥፋት አለበት። ገዳሪፍ ያለው የህወሓት መስሪያ ቤት መፍረስ አለበት። ህወሓት እስከ መጨረሻን መታገል ያለብን። ከትግራይ ሸሽተን ከትግራይ ስላባረነው ብቻ አይደለም፣ ካለበት ሄደን በህግ መያዝ አለብን። አሸባሪ ከዚህ በኋላ አሸባሪ ነው። የናጡት ረካሽ መከላከያ ሰራዊታችን ላይ በግፍ የጨፈጨፈ ለዛውም ቆሻሻ ታሪክ የተወ በፍጹም ምህረት የለንም። አሁንም የመላው ኢትዮጵያ ህዝብ መክርህ፣ መከላከያ ሰራዊትህ ተጎድቷል ብቻ ሳይሆን እንደ እባብ ተቀጥቅጧል። በተኛበት እንደ እባብ ተቀጥቅጧል።
የሚገባ ከሆነ ያማራ ልዩ ኃይል ለምን ሄደ ትላለህ? ያማራ ልዩ ኃይል አይደለም፣ የኦሮማ አይደለም፣ መላው የኢትዮጵያ ልዩ ኃይል መታጠቅ አለበት። ትግሉ ከናጡት ለካሽና ከኢትዮጵያዊ ጋር ነው። ከትግራይ ህዝብ ጋር ተቀላቀሉ። እኔ ትግራይ ተወላጅ ነኝ። እኔ ብቻ ሳይሆን ሺዎች ሚሊዮኖች የትግራይ ተወላጆች ከጎኔ ናቸው። ይሄን ልነግራችሁ ነኝ። ነገ ታያላችሁ የትግራይ ህዝብ እንዴት እንደሚቀበለን። ይህ ነው የምንነግርህ። የትግራይ ህዝብ ፍትህ ፈላጊ ህዝብ ነው። በትግራይ ህዝብ አታጮርብር። 10 ለማይሞሉ የወያኔ ጃንዳዎች፣ 9 ለማይሞሉ የወያኔ ከሃዲዎች፣ የህወሓት ከሃዲዎች 8-9 ሚሊዮን የትግራይ ህዝብ አታሳቃዩት። የትግራይን ህዝብ ስም አታጠርሱት። የትግራይ ህዝብ እኮ በችግር ላይ ያለ ነው። ስቃይ ላይ ያለ ህዝብ እኮ ነው። እናንተ ኢትዮጵያውያን የምትሉ ህወሓት ላይ ጎን የቆማችሁ በትግራይ ህዝብ ስም ልታጨበረብሩ ያሰባችሁ የናጡት ነካሾች ናችሁ። እናንተም የህወሓት ቅጥረኛ ከሃዲዎች ናችሁ። የኢትዮጵያ መንግስት ከምንም ጊዜ በላይ አዲስ አበባ ተቀምጠው የህወሓት ሽሩር የሚሉትን በህግ መያዝ አለበት። መከላከያ ሰራዊታችን በግፍ ተጨፍጭፏል። ይህን መካድ የለብንም። መንግስት በግልጽ ማሳየት አለበት። ቪዲዮውን መደባበቅ አያስፈልግም። እንዲያውም ይህን ነገር አዎ ይወቁት። እነዚህ ከሃዲዎች ራሱ ምን ያህል ዜጎቹ እንደተጨፈጨፉ ማወቅ አለበት። ይህ የናጡት ነካሽ የሆኑት አሁንም ህወሓትን የሚደግፉ እነዚህ ከሃዲዎች በስነ ስርዓት መንግስት እነዚህን ማሳየት አለባቸው። ለህዝብ ራሱ ይፋ ቢያደርገው መላው የኢትዮጵያ ህዝብ ይነሳል። ልንገርህ፣ ጠላቱን በደንብ ያውቃል። ምን እንደተፈጸመ ግፍ እናውቀዋለን። አሁንም የምናገረው ይህ ነው። ሽሬ፣ ሸራሮ፣ አዲ ዳዕሮ፣ አዲ ነብሪት ሙሉ ለሙሉ በመከላከያ ሰራዊታችን ቁጥር ስር ውሏል። ሽሬ 15 ኪሎ ሜትር ይቀራል። አሁን ራሱ ገብተው ሊሆኑ ይችላሉ። በዚህ ሰዓት ላይ ምንም መረጃው ያው እንደምታዩት መረጃው ስልኩ በጣም አስቸጋሪ ነው። 15 ኪሎ ሜትር ነው የሚቀረው። 15 ኪሎ ሜትር ማለት ምን ያህል ደቂቃ እንደሆነ ለእናንተ ግልጽ ነው። 15 ኪሎ ሜትር ሽሬ ይታያቸዋል። ሽሬን ለመቆጣጠር 15 ደቂቃ ይፈጅባቸዋል። በጣም ቅርብ ላይ ናቸው የሚታዩት። ሽሬ ማለት ደግሞ እንደምታውቁት በህወሓት ከፍተኛ ግፍ የተፈጸመበት ናቸው። የሀየሎም ሀገር ሀየሎም እነማን እንደገደሉት ተናግራለች። ስብሐት ነጋን የገደለው ሰውዬ አሁንም በህይወት አለ። እነ ክንፈ ገረመድን እነማን እንደገደላቸው እናውቃለን። ሀየሎም ብቻ ሳይሆን የህዝ የሽሬ እንደ ስላሴ ባይዘው ባለፈው ሽሬ ላይ አይተናል። መቃብር አጥንት ተገኝቷል። ከፍተኛ ቁጥር ያለው ህወሓት መቆማቸው የረሳናቸው መቃብሩ ገበሬዎች ሲቆፍሩ አግኝተውታል። አጥንቶች የረሳነው ጀግኖች ሳንቀብራቸው ይሄድን ብለዋል። ህወሓት ደግሞ ሐውልት ሰራ። አሁን እንኳን እየሞተ ሐውልት ይሰራል። ድራማው አሁንም ማይካድራ በቅርብ ሰዓታት ውስጥ ቁጥጥር ስር ትውላለች። አዎ ማይካድራ ከፍተኛ ግፍ ተደርሰዋል። አሁን ህዝቡ መጀመሪያ ውይይት ከፍቷል። አሁንም የወልቃይት አባቶች ትልቅ ስራ እየሰሩ ናቸው። ህዝቡን እያረጋጉት ናቸው። የሚመጣው ወገንህ ነው። ወንጀል ያልፈጸመ ሰው ምንም አይሆንም። ተረጋጉ እያሉ ናቸው። ህዝቦችን እያረጋጉ ናቸው። ነባሮች ህዝቦች እያረጋጉት ነው ህዝባችንን። ምክንያቱም ህዝቡ ፈርቷል። የሚመጣው እንደ ጠላት ነው የተመከረው። ጠላት እንደሆነና አውሬ እንደሆነ እነሱን እንደሚገላቸው ነው የተነገራቸው። ትግሬ በመሆንክ ወይ ምንም ሆንክ ማንም የሚነካ የለም። ወንጀለኛ በህግ ይጠየቃል። የማይቀር ነው። አሁንም የምናገረው ነው። አሁንም የምለምነው ሚዲያዎች እባካችሁ፣ ፋና ቴሌቪዥን፣ ኢትዮጵያ ቴሌቪዥን፣ እኔ ዋልታ የምትባሉት ህዝባችንን በቴሌቪዥን እንድናስተላልፍ የትግራይ ተወላጆች አቅርቡ። ከፍተኛ የትግራይ ተወላጆች አሉ ሚዲያ ላይ መቅረብ የሚፈልጉ ሚዲያ በትግርኛ። ዶክተር አብይ ባይዘው ላመሰግኖት ወዳል ደጋግሜ ምንም ማለት አልችልም። በትግርኛ ለትግራይ ህዝብ አስተላልፈዋል። የሁመራ ህዝብ የማይካድራ ሰምቶታል። ደስታውን ገልጸዋል። ህዝባችን ለዚህም ነው የሁመራ ህዝብ እስካሁን እየጠበቀ ያለው ህዝባችንን። መከላከያ ሰራዊታችን በሰላም እንዲገባ ህዝቡ እየጠበቀ ነው ያለው። ሁመራ ውስጥ እስካሁን ጦርነት ይህን ያህል ጦርነት የለም። ጦርነቱ ያለው ማይካድራ ውስጥ ነበር። ከፍተኛ ጦርነት የተከፈተው እዚህ ላይ ማይካድራ የሚባለው በስነ ልቦና ከፍተኛ ህወሓት የተጫወተባቸው ነው። በፖለቲካ በጣም ሰርቶባቸዋል። አማራ ጠላቱ እንደሆነ አማራ ሊወራው እንደመጣ ብዙ ነገር ተነግሮታል። ይህ ህዝብ እዛ ያለው ከ1986 ከሱዳን ከተለያዩ አካባቢ የመጡ ማህበረሰቦች አሉ። ህወሓት ከገባ በኋላ የትግራይ ተወላጆች ሱዳን የነበሩትን ከሌላ አካባቢ በሰፈራ መልክም በብዛት አስገብቷል። ባይዘወይ ማይካድራ ያደግኩባት ከተማ ነው። ማይካድራ ከመሰረቷት አንዱ የኔ አባት ናቸው። ማይካድራ ከተማ የትናንት ገበሬ ማህበር
ብዙ በደል ደርሶበታል ይሄ ህዝብ ማይካድራ ስብጥር የሆነ ህዝብ ነው አማራ ትግሬ ተቀላቅሎ ይኖርበት ህዝብ ነው በራሳቸው ነው የመሰረቱት እነዚህ ህዝቦች ግን የዘር በደል ተፈጽሞባቸዋል በተለይ አማራዎች እውነት መነጋገር ስላለብን ነው መሬታቸው ተቀምጧቸዋል ንብረታቸው ተወርሷል እዛ ነባር የሆኑ ህዝቦች ምንም ያለ የሚገርመው ደግሞ እነዚህ አማራዎች መሳራት አጥቀው ከህወሓት ጋር ተታግረዋል ነግራቸዋለሁ ቀድምም ጀግንነት ፈጽመዋል ደርግን ለመታገል ከህወሓት ጎን ቆመዋል ልጆቻቸው በረሃ ወስደዋል ከነሱ ጋር ገብተው ከዛ በኋላ ግን ስንት ግፍ ደርሶባቸዋል ይህ ታሪክ ይቅር የማይለው በደል ነው በህግ ይጠየቃሉ በህግ የሚጠየቱን በተለይ ሁመራ ያስተዳድር የነበረው የህወሓት ዋናው ሰላይ እነ ኢሳያስ ዋጋ ያስከፍላችኋል በህግ ይጠየቃላችሁ በዚህ ህዝብ ላይ የፈጸማችሁት በደል ዋጋ ያስከፍላችኋል የትም ግባ የትም በህግ መጠየቅ አታመጥም ህግ የመጨረሻ ሰዓት ላይ ደርሷል በአሁኑ ሰዓት አሁን ማይካድራ ከፍተኛ ጦርነት ተካሂዷል ማምሻው ሌሊቱ በሙሉ ከፍተኛ ነው በጣም ከፍተኛ ጦርነት የነበረው መከላከያ ሰራዊታችን ሙሉ ለሙሉ አሁን ከቦታ ለህዝቡ ላይ አሁን ያለው መደራደር ላይ ነው ህዝቡ ወራሪ እየመጣ ስለተባለ ጭንቀት ላይ ስላለ ህዝቡን ማሳመን ላይ ነው ያለው ህዝቡን ማሳመን እንጂ ማይካድራ መቆጣጠር ምንም አይደለም አሁን ሸሪፍ የሚባል አካባቢ ከበዋል ወረዲ ዛውን ይታያሉ ህዝቡን ማሳመን እየተሰራ ያለው ሽማግሌዎች ገብተዋል የሱዳን ስልክም ስለሚሰራ በመደዋወል ምክር ነው የተጠያሉት የሚመጣ ወገንህ ነው ወንጀለኛ ካልሆነ በስተቀር ማንም አይነካም ተነግሮታል ይህ ነው የተሰራ ያለው አሁንም ሽሬ ለመግባት 15 ኪሎ ሜትር ብቻ አሁንም እስካሁን ሰዓት ገብተው ሊሆኑ ይችላሉ መረጃዎች በቀጥታ እንሰማለን ይህ ነው የምናነግራችሁ አሁንም ትናንት ትንሽ መንግስት መከላከያ ሰራዊታችን ሱዳን ሸሽተው የሄዱት መተዋጥቀውናል ይህ ታሪክ አሁንም የኢትዮጵያ መንግስት ትናንት ሸሽተው ወደ ሱዳን በሁመራ ባክ ከባናት ሸሽተው ልዩ ኃይሎች ወደ ባናት የገቡት የሱዳን መንግስት ቆሻሻ ታሪክ ሰርቷል እዚህ ላይ እንደ አዲስ አስተጥቆ ልኳቸዋል ከኋላ መተወቅተዋል ይህ ነው ምን ነግረው አሁንም መንግስት ትልቅ ስራ መስራት አለበት የሱዳን መንግስት ዋርኒንግ መስጠት አለበት በተለይ ቦርደር ላይ ያሉትን አስጠግቶ ተመልሶ አስተጥቆ ሚልክ ሆነ ዋጋ ያስከፍለዋል እንደ ሀገር ጠላት እናደርገዋለን ይህንን ለሱዳን መንግስት መነገር አለበት መንግስት አሁንም ይሄን ምን ነግረው አዳዲስ መረጃዎች ሲኖሩ እናስተላልፋለን የትግራይ ተወላጆች አሁን መልእክት የማስተላልፍላችሁ ተረጋጊሁም አብዘረኝነት ህማ ነገር ተዘራረቡ ወዘለኩ ማስተካክሉ በተለያየ ወጣት ነው ዲያስፖራ ተጋሩ ንህዝብ ከዋጋ ያክፍሎ ይደሎ ህዝብና ዋጋ ይደክፍሎ ይደሎ ንስኻት ገብሮ ዘለኸን በዓል አላህ ሰለሙን ረሳሐት አብ ህዝብ ከዋጋ ይከፍለሎ ንስኹም ናይ ዓለታዋን ጉጅለ ካልሰሐ ጠብቲ ሐውኻ ወድነኻ ግን በጥይት ይቆስለሎ ይመውተሎ ድኻ ወድ ህዝብ ግን ይመውተሎ አስተውዕሉ ትማሊ አብ ደርግ ዝነበረ ጦርነት አሽሓድ ሞይቶም እዮም እንታይ ረኺቡ ትግራዋይ አብ ስደትን አብ ከርተትን ይነብር አብ ዓዱ ኸዓ ዲሞክራሲ ፍትሒ ስይኖ ኣሎ እቶም ፍትሒ ቢሮ ዝበሃሉ እኳ ንፈልጦም ኢና እንታይ ከም ድገብሩ ዘለዉ እዚና ንዛረብ ኤርትራዊ ሓውና መልቀቅ ከለና ንመላ ህዝቢ ኤርትራን መገፍ መንግስቲ ዝኾንኩምን ሕጂ ክንዛረቦ ንኽእል ኣብዚ ሕጂ እዋን ኣብዛ ቁርፂ ሰዓት ኣብ ሕወሓት ደው ድበልኩም ነብስኹም ክትሕልው ይግባኣኩም እዚ ዓለታዊ ጉጅለ ንህዝቢ ትግራይ ይጠቅምን እዩ ንህዝቢ ትግራይ ዝጠቅም መሲልኩም ክኸውን ይኽእል እዩ እዚ ስርዓት እዚ ንህዝቢ ትግራይ ይጠቅምን እዩ ኣብ ልዕሊ ህዝቢ ትግራይን ኢሉ እውን ምስ ህዝቢ ኤርትራ ንዕሳን ሓደ ዓመታት ፅሊ ድፈጠረና መን ድዩ ሻዕብያ መፀአካ ከምዚ መፀአካ እንዳበለ ንህዝቢ ትግራይ መን ድዩ ርስሓት ገዲፍልና ዘሎ እዚ ስርዓት ዶ ይኮነን እዩ ኤርትራውያን ኣሕዋትና ፀጉሪ ርእስኹም ኣይጣዕመናን ኢሉ ዝሰጎጎኩም መን ድዩ ሕወሓት ዶ ይኮነን እዩ ሕጂ እውን ኣብ ሕወሓት ዘለኩም ኣመላኻታ ክትፈልጡ ይግባኣኩም ሕወሓት ማለት ናይ ዓለታውያን ጉጅለ ስርቦ መንግስቲ ናይ ጉለ ሰባት ናይ ዓለታዊ ቡድን ተረሪስት ግሩፕ እዮም እዚኦም ኣሸበርቲ እዮም እዚና ክንዛረበኩም ንኽእል ኤርትራውያን ኣሕዋትና ሕጂ እውን ምስብ ዚ ኢትዮጵያ ንስብ ትግራይ ብምዃን ነዚ ስርዓት እዚ ክድብረ ክትገብሩ ይግባኣኩም ኣብ ጎንና ደው ክትብሉ ይግባኣኩም ፈሪሑ እምበር ትግራዋይ ኩሉ ፍትሕ ደላይ እዩ ፍርሒ በሊዕዎ እዩ ምክንያቱም ስርዓት ትግራዋይ ፈራሕ ክኸውን ገዲዎ እዩ እዚ ሓቂ እዩ ብውሽጢ መስመር ማዕተጋርዮም ደዛርቡ ኣጆኻ ጀጓን እዮም ዝብሉና ኣብዚኣ ግን ኣይዛረቡን እዮም ሕወሓት ሕወሓት ወያነ ገለብሉ ደይከውን ዘረባ
ما عنتو أمر فلتو منا مغناتهم يجي سرعات فرح ولده خون فطيرنا أيو زينا خن زاربكو ما هونم وقولوا شاشين استغلفنا الملكت بكربو ساعتات هونم هولم دلوش متعلو شرارو شريت يا زمالت يهو هاد متراكة تمام مالتنو ودا عدوانو ميكربو عدوا دمو منم عندنا قرناتشو عدوا ترانتنا مامشاون يا بأير هايل ينبرو تلقو يا مسارة ما كماشا عمد دوكيتونال جغناو أير هايلاتشن يا عدوا ينبرو تلقو يا مين مكبت يا مسارة ما كماشا يطور ما كماشا دوكيتونال أهولم يجلوش بكتا نسرع لفلاتشو هالن يالو تلم رجا نسرع لفالن أهولم ملاوي تبياز مسرع لفو ملكت የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው የኢትዮጵያ ህዝብ ትንሣኤ ነው። የህወሓት ሞት የመላው የኤርትራውያን ትንሣኤ ነው። የህወሓት ሞት የአፍሪካ ትንሣኤ ነው። ይህ ቆሻሻ ታሪክ በመላው አፍሪካ ራሱ ከፍተኛ በሽታ ጥሎብናል። ይህ ነው ምን ነግረው። ድል ለትግራይ ህዝብ ድል ለትግራይ ህዝብና ለመከላከያ ሰራዊታችን ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን ኢትዮጵያውነት ከዘር በላይ ነው መከላከያ ሰራዊታችን ያለ ምንም ያደረከው ያለ መስዋዕትነት ከጎንህ ነኝ እኔ ብቻ አይደለሁም መላው የትግራይ ህዝብ ከጎንህ ነው ለራያብጥ ልወዳለሁ መላው የኢትዮጵያ ህዝብ ከጎንህ ነው ለራያብጥ ልፈልጋለሁ ጀግናው የመከላከያ ሰራዊታችን በቅርቡ ሰልፍ እንወጣለን ይህን የምንለው ድል ለትግራይ ህዝብና ለመከላከያ ሰራዊታችን ሞት ለህወሓትና ለካሃዲዎች ባንዳዎች አዎ የህወሓት ሞት የትግራይ ህዝብ ትንሣኤ ነው አመሰግናለሁ ኢትዮጵያውነት ከዘር በላይ ነው አንድነት ኃይል ነው በአንድ የምንቆምበት ሰዓት ላይ ነው አታፈግፍጉ አስመሳዮች የሚፈተኑበት ሰዓት ላይ ደርሰናል አመሰግናለሁ ወገኖቼ